ሰላም ሰላም፣ መሐመድ ነኝ ከወርልድ ፕሮግራሚንግ ሴንተር። ዛሬ የላቸው የመጣሁት ሀው ቱ ኮንቨርት ወርድ ዶክመንት ኢንቱ ፒዲኤፍ ዶክመንት ነው። ያለምንም ሶፍትዌር ወርድ ዶክመንትን እንዴት ነው ወደ ፒዲኤፍ ኮንቨርት የምናደርገው የሚለውን እንመለከታለን። ለቻናላችን አዲስ ከሆናችሁ ፕሊዝ ወርልድ ፕሮግራሚንግ ሴንተርን ሰብስክራይብ በማድረግ ቤተሰብ ይሁኑ። ቪዲዮ ለሌሎች ይጠቅማል ካላችሁ ሼር ማድረግ በማይርሱ ለታወሉ ትምህርት የሚሆ አብራችሁ ኦኬ። እንደሚታወቀው ወርድ ዶክመንት አዘጋጅቻለሁ። ሶፍትዌር ኢንጂነር የሚል የአንድ ወርድ ዶክመንት ነው። ሶ ይህን ወርድ ዶክመንት ነው ወደ ፒዲኤፍ ኮንቨርት የምናደርገው። ምንም አይነት ሶፍትዌር አልጠቀምም፣ አውቶማቲካሊ ነው ኮንቨርት የማደርገው ማለት ነው። ሶ ምናደርጋለን? ዶክመንቱን ኦፕን እናደርገዋለን። ኦፕን ስናደርገው በዛ ነገር ተቀምጦተናል ማለት ነው። ሶፍትዌር ኢንጂነር የሚል አንድ ዶክመንት ነው ማለት ነው። ሶ ይሄኛው እናንተ ልጽፉት ትችላላችሁ፣ ወይም የሆነ ነገር በማንኛውም ነገር በወርድ ያዘጋጃችሁን ዶክመንት ወደ ፒዲኤፍ እንዴት ነው ኮንቨርት የምናደርገው የሚለውን ስንመለከት የመጀመሪያ ዶክመንቱን ፕሪፔር ካረጋችሁ በኋላ ዝጋ ፋይል የሚለው ላይ ክሊክ እናደርጋለን። ክሊክ ካረግን በኋላ ዝጋ ሴቭ አስ የሚለው ላይ ዝጋ ክሊክ እናደርጋለን። ክሊክ ካረግን በኋላ የት ቦታ ነው ሴቭ የምታደርጉት ቦታ ሎኬሽን ያስመርጣችኋል። ሶኒ ዝጋ ብሮዝ ላድርግና ወይ ሎካል ዲስክ ዲ ሊሆን ይችላል፣ ወይ ፍላሻችሁ ሊሆን ይችላል። እናንተ የትም ቦታ ሎኬሽን ማድረግ ትችላላችሁ። ለጊዜው እኔ ዴስክቶፕ ላይ ላድርገው። ሶ ዴስክቶፕ ላይ ከመረኩኝ በኋላ እዚጋ ፋይል ኔሙን መጻፍ ትችላላችሁ። ሁለተኛ ደግሞ በነበረበት ፋይልን ማድረግ ትችላላችሁ። ምክንያቱም ወደ ፒዲኤፍ ስለምቀየሩት ፋይል ኔሙ ተመሳሳይ ቢሆን ችግር የለውም። ያኛው በወርድ ነው፣ ይሄኛው ደግሞ በፒዲኤፍ ስለሚቀመጥ ምንም አይነት ችግር አያመጣም ማለት ነው። መቀየር የምትፈልጉ ከሆነ ግን መቀየር ትችላላችሁ ማለት ነው። ሶ ይሄኛውን ካዘጋጃችሁ በኋላ ሶስተኛው ሴፍ አስ ታይፕ የሚለው በዋናነት እዚህ ጋር ነው የምንቀይረው ማለት ነው። ሴፍ አስ ታይፕ የሚለው ወርድ ዶክመንት ይላል። ይሄኛውን ወርድ ዶክመንት ወደ የምንቀይረዋለን ወደ ፒዲኤፍ እናደርገዋለን ማለት ነው። ሶ ይችኛቱን እዚህ ጋር ቀስታለች ይችኛቱን ክሊክ እናደርግና እዚህ ጋር እንደምታዩት በተለያየ ፎርማቶች አሉ። እኛ ከነዚህ ወደ ፒዲኤፍ የሚለውን እንመርጠዋለን ማለት ነው። ሶ እዚህ ጋር ፒዲኤፍ ያለው ማለት ነው። እናንተ ኤክስፒኤስ ዶክመንት ከፈለጋችሁ የተለያዩ ፎርማቶች አሉ፣ እነዛ በነዛ መምረጥ ትችላላችሁ። እኛ ግን ለዛሬ ፒዲኤፍ ስለሆነ የምንመለከተው ፒዲኤፍ የሚለውን ብቻ ክሊክ እናደርጋለን ማለት ነው። ክሊክ ካደረግን በኋላ እዚህ ጋር መተን ሴፍ እንለዋለን ማለት ነው። ሴፍ የሚለውን ክሊክ ስናደርገው ወደ ፒዲኤፍ ኮንቨርት አድርጎ አውቶማቲካሊ ኦፕን ያደርግልናል ማለት ነው። ሁለተኛ ደግሞ እዛ ጋር ያረጋችሁበት ወይም ሴፍ ያረጋችሁበት ሎኬሽን እዛ ጋር ሶፍትዌር ኢንጂነር ብሎ ወይም እናንተ ስም በሰየማችሁበት ይቀመጥላችኋል ማለት ነው። በዛ አይነት ነገር ወርድ ዶክመንትን አውቶማቲካሊ ኮንቨርት ማድረግ ትችላላችሁ። ምንም አይነት ሶፍትዌር አያስፈልግም ማለት ነው። በዛ አይነት ነገር ኮንቨርት አድርጎልናል ማለት ነው። ሎኬሽን ቦታ ልምጣና ሶፍትዌር ኢንጂነሪንግ የምንፈልግ ይኸውት፣ እንደምታዩት ሶፍትዌር ኢንጂነር የሚለውን ፒዲኤፍ ዶክመንትን ወደ ወርድ ዶክመንትን ወደ ፒዲኤፍ ኮንቨርት አድርጎልናል ማለት ነው። ስለዚህ በዚህ አይነት ነገር ኮንቨርት ማድረግ ትችላላችሁ። ለዛሬ ይሄን ይመስል ነበር። ቻናላችንን ሰብስክራይብ ያላችሁ ሰብስክራይብ በማድረግ ቤተሰብ ይሁን። አስተያየት ኮሜንት ካላችሁ ኮሜንት አስቀምጡልኝ። ፕሊስ ሰብስክራይብ በማድረግ አገራችሁን አሳዩ እንላለን። በቀጣይ ቪዲዮ እስከምንገናኝ ድረስ ባይ ባይ።